በግጥም ወደር አልነበራቸውም ሐሰን ኢብኑ ሳቢት እርሚ ሐሰን ፍዳከ አቢ ወኡሚ ሩህ አልቁዱስ ማዕክ ያሉት ረሱልላህ ወርወር በድምጽ ህምታቸው በድምጽ አስጨንቃቸው ሞራላቸውን ስበራ ይሉት ረሱልላህ ሰለላሁ ዐለይሂ ወሰለም ሐሰን ጦርነት ከመጀመሩ በፊት በግጥም የሙሽሪኮች ሞራል እንዳለ ያንኮታኩተዋል ሐሰን ግን በጁ ሰይፍ ዘው አቅም ማይገርማቸው ሰይፍ ዘው ካስር ጋር ተዋግቶ አቅም ይጦር ሰው አይደለም ስለዚህ ነብይ ሰለላሁ ዐለይሂ ወሰለም ኸይበር ዘመቻ ሲሄዱ ምን አደረጉት ይባላል መሰላችሁ ኸይበር ዘመቻ ሲሄዱ ሐሰን እንግዲህ አዋንተ ጦር ውስጥ ስለማትገባ 76 ሴቶች ነበሩ እነሱን ተብቃሉ ተረሱልላህ ሰለላሁ ዐለይሂ ወሰለም ሐሰን ኢብኑ ሳቢት ተመልከቱ በግጡ ነብዩ አላህ ካንተ ጋር ነው ሩህ አልቁዱስ ካንተ ጋር ነው በላቸው ይሉታል ጦር ላይ ግን ሐሰን ይሉበት አልተخلقوم የጦር ሰው አይደሉም ሁሉም የራሱ ኻፍያ ነው የራሱ መሐራ ነው የተሰጠው ቦታ ነው ባለን ነገር ግን እስልምናን መጥቀም አልቻልንም እስላሜነትንኩ ዘውበሉ ያያችሁ ለሰላም ልጥሎቱ ለሰላም ኖራችሁ እስከ መጨረሻው ምንም አይንካችሁ ድሉም በቅርብ ቀን አላህ ያሰማችሁ መቼም አንለየም ከፈረግረጉ ብረት በስተጀርባ ወደ ልጅ ሆይ የደረሱብኝን ግፍና መከራዎች ነግሬሽ ባልጠናው ህሊናሽ ውስጥ ጭንቀት ከመወርስሽ ያሳለፍኩትን ደስታዎች እየተረፍኩልሽ ደስታን በተስፋ በመግቢሽ ይሻላል እነሆ ለእስር ከተዳረኩበት ዕለት ጀምሮ እኔ አባትሽ መቼም ተሰምቶኝ የማያውቅ ሰላምና የውስጥ መረጋጋት የመንፈስ ጥንካሬ መጎልበት መጀመሩ እጅጉን አስደንቆኛል ምክንያቱም የሰው ልጅ እስር የሚባለው የጸጥታና የህሊና ግዞት ከማህበረሰብ መገለል እንደ ቤት እንስሳት በጠባቂ ባንድ በረት ውስጥ ታጉሮ ሆኖ ተፋፍጎ ማደር ያውም እንደኛ ባለች ገና የፍትህን ጮራ ባላየች በዳዮችና ግፈኞች በበዙባት ፈላጭ ቆራጭ መሆኑባት አገር ወንጀለኛ ወደ እስር ቤት ገብቶ ከወንጀሉ ተምሮ ለማህበረሰቡ የሚጠቅም ዜጋ ሳይሆን በተገላቢጦሽ በእስር ቤት ውስጥ ሌሎች የወንጀል እቅዶችንና የጥፋት መንገዶችን በበቀል ስሜት ታንሶ የሚወጣበትና መልሶ ማህበረሰቡን የሚበክልበት ይባስ ብሎም ለሀገርና ለወገን ቅንጣት ባለማሰብና ህዝብን በመናቅ ኒወንጀሎች ሀገርን ለመምራት የሚራወጡባት ሀገር ከመሆን አይተነሳ እስር ቤቱ አይደለም ህሊናን መፈጠርን የሚያስረሳ ቢሆንም ቅሉ እኔና መሰሎቼ ግን ሰላም መረጋጋትን የፈለጠ ብርታትን ተጎናጽፈን እንገኛለን ለምን ይመስልሻል ልጅ እኛ አሳሪዎቻችን እንኳን እንደ ልባቸው እየፈነጩ ያላገኙትን ውስጣዊ ሰላም የተጎናጸፍ ነው አይሽው ልጅ በእኛና በእነሱ መካከል ትልቅ ልዩነት አለ ሰፊ ገደል አለ እኛ የእምነት መብት ይከበር ዘንድ የህዝብ ሰላምና ፍትህ ይረጋገጥ ዘንድ መቻቻልና መረዳዳት ሰፍኖ ሀገር በህዝቦቿ ደምቃ እንደ ሀገር በጥቂቶች ሳይሆን በብዙሃን ፍላጎት ትቆም ስንል እነሱ ግን የለም የለም ሀገር ማለት እኛ የተፈጠረን ህግ ሽረን የእምነትን ዶግማ ጥሰን እንደፈለግን ሆነን سنፈልግ የምንቀማችሁ سنፈልግ የምንቸራችሁ የነጻነት ስጦታችንን ሳትጠቅማሙ ካልተቀበላችሁና እንዲህ የምትሉ ከሆነ سنፈልግ እናስራችኋለን سنፈልግ እንገላችኋለን ብለው ሲዝቱብን ምን አስተውስኩ መሰለሽ እኔ ያኒ በመድር ሲኦሉ በማከላዊ ያለው እኔና መሰል ወንድሞችን ምናሉ መሰለሽ ፖሊሱም የኛ ፍርድ ቤቱም የኛ ዳኛውም የኛ አቃቢውም የኛ ስለሆኑ እንደፈለግን ከሰን እንደፈለግን ፈርደን እናሰቃያችኋለን ረምን ያላሉና ለመሰለሽ ወደ ልጅ አይሽማ ስስቴ ክብሬ ልጅ እነሱ ባንዲት የብዙሃን ሀገር ላይ የህዝብን ሰቆቃና ለቅሶ ከመጤፍ ሳይቆጥሩት
ነጻነትን እንደ ዳቦ የሚያድሉት ችሮታቸው አድርገውት ፍትህን አጓርለው ብዙዋኖችን በክፋታቸው በጥር እየጨቆኑ ያሉ አረመኔዎች ስለሆኑ ልዩነታችን የገደል ያህል የሰፋ የተራራ ያህል የገዘፈ ነው ያልኩሽ ለዚህ ነው። ውድ ልጄ እስኪ አንቺ እንኳን በዚህ ችንቦ ቀጥላና ንጹህ ጭንቅላትሽ አስቢ እስኪ ማንኛችንን ውስጣዊ ሰላምን የምንጎናጸፍ እውን እስኪ ማንኛችንን ሰላምን አረጋግጠን ህሊናችን የሚያርፍ እኛ ወይስ እነሱ? በህዝብን ባና ብሶት የደደሩት እነሱ ወይስ የህዝብን መልክ ተሸክመን መፍትሄ ለመፈለግ ሰላምን ለማስፈን ከሞቀው ቤታችን እንደ ቀልድ ወጥተን የቀረን አሁንም ፍትህን ፍለጋ የምንኳትን እኛ? ፍርዱን ነጻ ህሊና ላለሽ ላንቺ ትቼዋለሁ ናፍቆቴ ልጄ ሆይ። ደግሞ ነጻነት ማንም ፈቅዶ ደስ ሲለው የሚሰጠንና የሚነፍገን ሳይሆን ገና ሰው ሆነን በመፈጠራችን ብቻ አላህ ሱብሃነሁ ወተዓላ ያደለን ድንቅ የማንነታችን ቁልፍ ነው። ለዛም ነጻነት ሲጓደል ፍትህ ሲዘነበል ቆመን ማየት የማንወደው። አየሽ ልጅ ነጻነት ትርጉሙ ረቂቅ ነው፣ ፍቺው ጥልቅ ነው። የነጻነት ጣዕምን ለማጣጣም ብዙ መራራና እልህ አስጨራሽ ጉዞን ተጉዘሽ አስቸጋሪና ሊታመን የማይችሉ መስዋዕትነትን ከፍለሽ የምታጣጥሚው ሰው የመሆንሽ ትርጉምና የህይወትሽ ገቢር ነው። ነጻነት ያለምንም ፍርሃትና ያለማንም ፍጡር እንቅፋት ኑረትሽን ያለገደብ በደስታ ኖረሽ ከፈጣሪሽ ጋር መልካም መስመርን የምታሰምሪበት የአንችነትሽ ልኬት የደስታሽ ሐሴት የሰውነትሽ ልቃቄት ነው። ታዲያ ይህን ክቡር ተፈጥሯዊ ግርማ ሞገስሽን ማንም እንደ ልቡ በማናለበኝነት ገፎ ራቁትሽን ከመቅረትሽ በፊት ቶሎ በጊዜ እንቢ ለመጤ እንቢ ለነጻነቴ ማለት አለብሽ። ካለበለዚያ በቀን የጨለመብሽ የጭፍን መንገደኛ በራስሽ ዓለም ሳትኖሪ የሰው ግዞተኛ ሆነሽ ሰው የመሆን ክብርሽን አዋርደሽ ወደ ጥልቅ የውድቀት ጉድጓድ የምትምዘገዘጊበት የህይወትሽ የመጨረሻ ውድቀትና ፍጻሜ ይሆናል። ፍጻሜው ደግሞ ከመክፋቱ ባሻገር የነገ ዘላለማዊውን ህይወትሽን ይበልጥ ያጨፈገገና መራር ፈተና ያለው ዓለም ያደርግብሻል። ውድ ልጄ በነጻነትሽ በመብትሽ ምንም ነገር ከማንም ጋር ቢሆን መደራደርና ቅንጣት ታክል ወደ ኋላ ማፈግፈግ የለብሽም። እና ውድ ልጄ እኔም ውድ አባትሽ ለዚህ ለነጻነት ጉዞ መንገድሽ አብረሽ ልጓዝና ነገ አንቺና መሰል ህፃናቶች አድጋችሁ በነጻነትና በፍትህ አብባችሁ በደስታ የምትቦርቁባት ሀገር ትሆን ዘንድ ዛሬ ከፍርግርጉ ብረት በስተጀርባ ከማህበራዊ ህይወት ቀባ ኋላ ሆኜ ስለ ሰላም እየዘመርኩ ስለ ፍትህ እየጮህኩ ስለ ነጻነት ስል በአላህ ፍቃድ የማይቻል ችዬ እስከ ድሉ አጥቢያ ድረስ ልጓዝ ቃል እንደምገባልሽ ሳበስርሽ ልቤ ከአባትነት ደስታ በዘለለ የዚች ምስኪን ሀገር ሞቀቅላ ጨቅላዎች ሁሉ ተስፋና ኃላፊነት አለብህ የሚል መልእክት በከባድ ማስጠንቀቂያ አደራ እያሸከመኝ እንደሆነ ይሰማኛል። ለዛሬ ሰላሙን ይል ያንቺ ውድ አባትሽ ከፍርግርግ ብረት በስተጀርባ። ጉዞው ረጅም ነው አስቸጋሪ መንገድ ትዕግስት ሚያሳጣ በጽናት ለመንጎድ አልጋ በአልጋ አይደል ሚመች ሚደላ አስቸኳይ እንዲሆን እናስብ ጠቅላላ። ጉዞው አድካሚ ነው ዳገት ነው ተራራ ሜዳ ቁልቁለት ነው ሸንተረር ነው ጋራ። እኛ እኮ ይነጋ ሲል ይጨልማል፣ ሊሆን ሲል ይገዳል። አይተን በሰማነው መንፈሳችን ቢርድ ቅስማችን ቢሰበር ጉልበታችን ዝሎ ካሰብንበት ቦታ ለመድረስም ባንቀር ጽልመት ድቅድቅ ሆኖ ብርሃኑ ጠፍቶ ቀኑ ከል ቢለብስም የግፉ ጥርቅም የመከራው ብዛት ተስፋ ቢያስቆርጥም
ጥላቶች ሲራ ውስጣችን ተቃጥሎ ልባችን ቢደማም አብሽሩ አይዟችሁ አብሽሩ አይዟችሁ ይህ ሁሉ ብስራት ነው የድል አውራ መንገድ ለንቅፋቱ ጥርጊያ የነጻነት አምባ የጥላት መሰላል የጀነት በር ነው እርግጥም ሄደናል ሩቅ ተጉዘናል የጥላትን ድንበር ጥሰነው አልፈናል በእስላም አንድነት በተባበረ ክንድ ድባቅ መተነዋል የጥቁር ሽብር ዶፍ ገና እንደዳመነ ማካፋት ሲጀምር ዘንቦ ሳይረሰን አሩንቃው ሳይውጠን ወጀብ ሳይጠናብን ጭጋጉን ልንገፍ ብሩህ አድማስ ልናይ በፍትህ ምድር ላይ በእውነት ሸራ ላይ በህዝብ ግንባር ላይ የተሳለን ሐሰት በነጻነት ቀደም ዛሬ እንዳይደገም ታሪክ ሆኖ እንዲቀር ጊዜ እንዳይሻገር ትውልድ እንዳያፍር ቀና ብሎ እንዲኖር የገነነው ውሸት ሀገር ሳይወድም በእንጭጩ እንዲከስም የትግላፉቱ ቀለሙ ሳይነጥፍ መግባር ተበላሽቶ ወገን ሳይቆም ካፋፍ ከስሜቱ ደጃፍ ከመኖሩ ዑደት ከህይወቱ ምንጣፍ ማበስ ጀምረናል በጥቂቶችን ከፍ የተረጨ ልጣፍ እናም በቂም የታጀለ የስሙን ስብራት ልጥፉን አንስተን ገና እንኖራለን ብዙ እንጓዛለን ሀገር ያሳወረ ጨለማውን ገፈን ብርሃን እንዘራለን የተዘነበለ ፍትህና አቃንተን ሰው የመሆን ክብር እኛኮ መንፈሳችን ሰላም ህልማችን ብሩህ ነው መመሪያችን ቁርአን ጀነትና ፋቂ ተግባራችን ሱና መንገዳችን እስላም መሪያችን ያ ነብይ አንጸባራቂው ነው ታዲያ ምኑ ላይ ነው የቱ ነው የጎደለው ተስፋስ የቆረጠው ከቶ ስለምን ነው እኛኮ በዘመን የማይደርቅ በጊዜ የማይነጥፍ ባብሮነት ያማረ ባንድ የተሳሰረ የፍቅር ተምሳሌት ስለምናን ያዝ ድንቅነት ያነገብ አይደለም ወዳጁ ጠላት የሚወደው ምግባሩ የላቀ ፍጹም የመጠቀ የሰላም ዘማሪ የሰው ልጆች ቁንጮ ድንቅ ነብይ ያለን የቁርአን ፍሬ ያንብብ ትውልዶች ወሰጥ ኡማዎች ነን እኛኮ በዘመን የማይደርቅ በጊዜ የማይነጥፍ ባብሮነት ያማረ ባንድ የተሳሰረ የፍቅር ተምሳሌት እስልምናን ያዝ ድንቅነት ያነገብን አይደለም ወዳጁ ጠላት የሚወደው ምግባሩ የላቀ ፍጹም የመጠቀ የሰላም ዘማሪ የሰው ልጆች ቁንጮ ድንቅ ነብይ ያለን የቁርአን ፍሬ ያንብብ ትውልዶች ወሰጥ ኡማዎች ነን ይدرس ለወቅትዮች ስሙኝ ወቅትዮች ወለገን የምታልፉ ያገሪን ቅኔ ወርቋን የምትዘርፉ ስሙኝ የሰው ጅቦች ደምን የምትጠጡ የንጹሃን ገላ በሾህ ጥፍራችሁ የምትቧጥጡ በክቡር ሰው ልጅ ላይ የምታላግጡ ስሙኝ ሰባኪያን በውሸት መንፈስ የምትቀድሱ ከወቅቱ ንፋስ ጋር ለምትናፈሱ ዳኞችም አድምጡኝ ሐቅን የማትፈርዱ በዳኝነት ማዕረግ ለምትነግዱ ስሙኝ ከዲያንያን ለጥበብ ያልሆኑ ወቅቱን ለማስደሰት የምትከውኑ ስሙኝ ምሁራንም ማወቅን የምታውቁ ውስጣችሁ